ስሙት ማለት ነው። ስሜ ማስረሻ ይባላል። ምንድን ነው ነው ጋሽ ማስረሻ? ሰሞኑን በቴሌቪዥን ሳይ አይቻላቅም ነበር። አጋጣሚ ከሰኞ ጀምሮ ከፈትኩት ቴሌቪዥን ጣቢያውን አገኘች። እሺ። እና የሚያማችው ቦታ ላይ ያዙና ጸልዩ አልከኝ። ለ20 አመት ያህል የጫማ ጠረን ነበር። አዎ፣ ያላደረኩት መድኃኒት የለም። ብዙ ገንዘብ ነው የከሰረው። ለ20 አመት። አሁን ከዚያ ከሰኞ ጀምሮ ምንም ለውጥ አላየሁም። ደህና ነኝ ያለሁት። ምንም ሽታ ቆመ። ምናልባት እሱ ጋር ደግሞ ብሄድ በይበልጥ ጥሩ ይሆናል ብዬ ነው። ማለት ከዚህ በፊት ቸርች ሄደ ያውቃሉ? በጃንሆይ ጊዜ ሄጄ ነው። በጃንሆይ ጊዜ የመጀመሪያው ነበርኩኝ እና ወደኋላ ሆሊዴ ወጣው ነው። ፖሊስ ያሳድድ ነበር በዚያን ሰዓት እና ለዛ ጊዜ ትንሽ ወደኋላ ሆሊዴ ወጣው። ሆሊዴ እቺ ከጌታ አልተለ። ሁለተኛ የምናገረው ቃል ለጓደኞቼም ሆነ ለዘመዶቼ አይስማማቸውም። ኃይል ቃል ነው ካንደበቴ የሚወጣው እያሉ በቃ ሁሉም ይሸሹ ይጀምር። ከዚያ ከጸሎቱ በኋላ ግን ስልክ ደውለው የጠፋ ተለወጠ። ጓደኞቼ ሁሉ እየደወሉ ምን ነው ጠፋ ምናምን ይሉ ጀመሩ። በባቡሩ ምክንያት ድርጅቴ ፈርሷል። ስለዚህ በዚያ ምክንያትም እኔ ማቁርፌ ቤቴ ነኝ ያለሁት። ግን በደህናው በሰላሙ ጊዜ ማለት ከአመት በፊት ያቆርፉኝ ነበር። አሁን ምን ነው ጠፋ ምን አደረግን ምናምን ይሉ ጀመሩ። ይቀጥል። አዎ አዎ። አባት ሆይ እወድሃለሁ። አንድም ቀን ከአንተ ጋር ተለይቼ አላውቅም። በፊትህ ነበር፣ ሁልጊዜ ትወደኛለህ፣ ትጠብቀኝ ነበር። አሁን መጥቻለሁ። ልቤ ተመልሷል። አብሬ ይጓዛል። አዲስ ህይወት ጀመርኩ። ቀጠልኩ። ፍቅር ትባላለሁ። እኔ የምመሰክረው ሶስት ነገር ነው። አንዱ ለራሴ ነው። እታችኛው ቸርች የተጸለይበትን ዘይት ወስጄ ከዚህ ጀምሮ ይሄ በሙሉ እንደ ቋቁቻ ይሁን ሽፍታ ሆኖ በቃ እንደ ነጭ ነጭ ሆኖብኝ ነበር። እሱን እየቀባሁኝ እስከ ዛሬ ድረስ ከወሰድኩ ጀምሮ አሁን ተፈውሻለሁ። እግዚአብሔር የተመሰገነ ይሁን። ሁለተኛ ደግሞ መሰክረው ሆስፒታል ሄጄ ነው። ደም ልለካ ቁጭ ብዬ የሆነች ልጅ መታ አጠገቤ ስትቀመጥ፣ እኔ ሁልጊዜ ትራኩን ይዤ ነው የምሄደው። ማነው እዚህ ስር እንደ ጆሮ ደገፍ አይነት ነገር እዚህ ስር የሚያመው ሰው አሁን እያመመ ያለ ሰው የት ነው? ተነሱ። እናንተ ሰዎች ካላችሁ ደስ ጆሯችሁ ስር እዚህ ስር የሚያማችሁ ሰዎች ተነሱ። ደስ ሁሉ ያበጠ ይሁን ወይም እንትን ይሁን እየፈለገ ይሁን፣ ነገር ግን የሚያመው ሰው ህመሙ እየተሰማኝ ስለሆነ ነው። ችግር የለውም፣ በቃ ያዘው። በኢየሱስ ስም ተፈጸመ። አሜን። ከዚህ ደቂቃ ጀምሮ ከእናንተ ላይ ወርዷል። አሜን። ተፈጸመ። ሁለተኛው ደግሞ ምስክርነቴ፣ ልጅቷን ሆስፒታል አገኘኋት። እርጉዝ ነች። አረብ ሀገር ሆኖ ነው አለች። እኔ ቤት ዘግቼ ከቤት አልወጣም ነበረ፣ በጣም ያመኝ ማህፀኔን ያሳክከኝ ነበር አለች። እኔ ነኝ የጠሯት። ትራክ ልሰጣት ነው ማንትኑን ማስጠየን ትራኩን እየበተንኩ ነው እኔ። አሁን ስሰጣት እንዲህ የረባክሽ መስክሪልኝ ስለ እግዚአብሔር። እኔ ሆነ ለስንት ዓመት አረብ ሀገር ተደብቄ ቴሌቪዥን ሁሉ ሳዳምጥ ምስል ተፈውሻለሁኝ። ለምነግረው አጥቼ ነው። አሁን ቤቴ ወደ ሩቅ ቦታ ነው ያለሁት እና እባክሽ መስክሪልኝ አለችኝ። ድኛ
ያለው እንደገና ደግሞ አፍንጫዬን ማፍኖኝ አፍንጫዬንም እሱ በሚጸልዩልኛለሁ ሁለቱንም ተፈውሻለሁ እግዚአብሔር ማመስግኝልኝ እሱን ማመስግኝልኝ ብላኛለች። ሶስተኛው ደግሞ መሰከረ በዘይቱ ነው እዛ ታችኛው ቸርች በጠላይክ በዘይት የኔ ጓደኛዬ ልጅ መስመሩን ለቆ በቃ የሆነ ቦታ ያደረ ታክሲ ይዛል በጣም አስቸገራት እሷም ጴንጤናት በጣም ነው ተመልከው እንደውም የረጅም ከዘርማን ዘር ነው የሷ እና ምንም ልታመን አልቻለች ልታመን አልቻለችም ላጸልይሽ ለልጅሽ ድንልሻል ያጸልይልሽ አንቺ ስላት እኔም እኮ ቡቱ 12 ቸርች ነው ሜዶ ተለኛለች አንድ ቀን ሲብስባት ፎቶውን አንጭና እዚህ ላጸልይልሽ አልኳት ሁለት ቀን ይዤ መጥቼ ፎቶውን ቤቴ ሩቅ ነው እኔ መሽብኛል በባትሪን ሜዶ ሁልጊዜ እዚህ ስመጣ አሁን ሁለት ቀን ቆምኩና ብዙ ሲሆን አይ እግዚአብሔር ያቃል ብዬ ያንን ዘይቱን የወሰድኩትን ከዛ ከታችኛው ቸሬ ጸለይክበትን ዘይት ፎቶውን ሁለቱንም ፎቶን ክራረኩኝና አጸልየልሻለሁ ብዬ ሰጠኋት። አሁን ልጁ ታመመ እዛም ሄድበትን ቤት የተጣላውን ከናቱ ጋር አይሄድም ታመመ ዳነ አሁን ቀጥ ብሎ ስራውን እየሰራ ነው እግዚአብሔር ይመስገን። አልችልም ነበር ቆይቼ ነው ቀናመላ እና ወንበስካሉ ቀናመላ አልችልም ነበር እና ለስ ጊዜ ነበር የሚያም ለአምስት አመት አካባቢ ለአምስት አመት እና እዛ ጋር መልእክቱ ሲመጣልኝ ቀና ያጎበጠ በኩላሊቲ በሽታ ያጎበጥ ካለ ኩላሊቲ የተሰማኝ ነው አልክና ተፈወስኩኝ። ከዛ ጊዜ በኋላ ወንበስካላ ሲሉ እንደፈለኩ ሆነ እስቲ ወንበስካላ በሉ ገብረሉ ሌላ በተፈወስኩት ሌላ በተፈወስኩታል ምንድነው ለሊት በኃይል ያልበይ ነበር ሁለት ማታ ማታ ያልቦት ነበር አዎ ይሄም እንደዚሁ በመልእክት ነው እንደዚህ አይነት ሰው አለ የሚያልበው ነው የሚያልባችሁ ሰዎች አላችሁ እዛ አሁን ሰላም ነኝ አንድ ልብስ ለብቻ ነው እንተኛ ሁለት ነበርም ሰው አንዱ ሲራጥ ቀይሬ ነበር ሁለት ጊዜ አዎ እንደዛ ሁለት ልብስ ለብሶ ነው ያድሩት አዎ አንዱ ይራ በቃ ልክ እንደሚጨመቅ ነገር ነው የሚሆነው ይሄ በእርጥብ ይሆናል አዎ እሱ ጊዜ ነበር እንደዚህ እሱም የቆይቷል አራት አምስት አመት አሁን ግን በአንድ ካንቴራ ነው የሚተኝ አዎ አያልበኝም ታዲያ ጭራሽ አያልቦት አዎ እግዚአብሔር ይመስገን ይሁን መሰላለም ሰላም ነው ኑቪያ በቀለ ኑቪያ በቀለ ምንድን ነው የሆነው ኑቪያ አንድ አራት ነገሮች እዚህ ቤተክርስቲያን ሆነውልኛል ከ2002 ዓመተ ምህረት ጀምሮ እግሬን ያመኝ ነበር ከ2004 ጀምሮ ግሪሻ ከ2002 ክረምት ጀምሮ ያመኝ ነበር ምንድን ነው የሚያረግሽ ነበር የነርቭ ችግር ነው ነርቭ በጅማት ተይዟል ቁርጭምጭሚት ላይ ያለው ተብሎ ነበር እና ነሐሴ 21 2007 ዓመተ ምህረት እዚህ ነብይ ፈቃደ ተጋብዞ ነበር እሱ ሲመድረክ ላይ እግሩን በግሬ ላይ ጭኖ ጸልየልኝ ከዛ ትንሽ የመፍታታት ነገር አሳይቶ ሽፍን ጫማ ያስደረገኝም ነበር ክፍት ጫማ ብቻ ነበር ማረጋው ከዛ ፕሮግረስ አሳየ ሽፍን ጫማ ማረግ ጀመርኩ ያ በእንዳንዛ እንዳለ 2008 ከገባ ጀምሮ ጉልበቴን በጣም ያመኝ ነበር ይሄንን ቀኝ እግሬን አይታጠፍም ነበር አንተ እየሰበክ ወደዛ መሃል ቀኝ እግራችሁን የሚያማችሁ ጉልበታችሁ ቅርት የሚላል በአጋጣሚ ደግሞ ስራዬ ቦታ አንደኛ ፎቅ ላይ ነበር እና በጣም ያመኝ ነበር ሶጣ ስወርድ ቁሟልክ ተጸለየልኝ በዛን ሰዓት ለሁላችንም ተፈጸማልክ ከዛ ወዲያ ጉልበቴ በነጻነት ይታጠፋል ይዘረጋል ሁለተኛው ህዳር ወር ላይ እዚ የካቲት አካባቢ ይሄኛው ብርድ ይሁን ትራስ አላቅም በጣም አሞኝ ነበር ለአንድ 3 ቀን ቆሟል ከዚህ ጋር የሚያማችሁ በጣም ፔንፉል ነበር
የዛኔም ተፈጸመል ካቆመ ያን በሽታ ሶስተኛ በቀደም የአውሮፓ ሳምንት በጨው ይጸለይ ነበር ያንን ጨው አጸልዬ ከወሰድኩ ወዲህ እግሬን እየተዘፈዘፍኩ በጣም ለውጥ አይቻለሁ ነርቮቼ እየተንቀሳቀሱ ነው እነዚህ ናቸው ያሉት ነገሮች ከዛ በኋላ ሰላም ሰላም ለዘላለም ሰላም